በዓለም እግር ኳስ ላይ ምናልባት ሰምታችሁ የማታውቋቸው አስገራሚ እውነታዎች። ሰላማችሁ በእያላችሁበት እንዲበዛ እየተመኘን ዛሬ በእግር ኳስ ዓለም የተከሰቱ እውነታዎችን ይዘንላችሁ መጥተናል። እስከ ፕሮግራም ፍጻሜው ድረስ አብራችሁን ቆዩ። ፊል ፎደን ማንቸስተር ዩናይትድ ለመጨረሻ ጊዜ ፕሪሚየር ሊግን ሲያነሳ 13 ዓመቱ ነበር። አሁን በ21 ዓመቱ 12 ዋንጫዎች አሉት። አራቱ ፕሪሚየር ሊግ ነው። አምስተኛውንም ለማንሳት ተቃርቧል። በነገራችን ላይ ፎደን አርሰናል እንግሊዝ ፕሪሚየር ሊግ ዋንጫን ሲያነሳ የ3 ዓመት ህፃን ነበር። ብዙ የእግር ኳስ ተንታኞች የ2022 የዓለም ዋንጫ አሸናፊዋ ሀገር አርጀንቲና እንዴት የዋንጫ ባለቤት እንደሆነችና የስኬታቸው ምንጭ ምን እንደሆነ ብዙ ጥናቶችና ምርምር እያደረጉ ነው። አንዳንዶቹ ሜዳ ውስጥ የነበራቸውን የቡድኑ ሂደት አሰላለፍና ወኔ ለማጥናት ሲሞክሩ፣ ሌሎቹ ደግሞ ከሜዳ ውጪ የነበረው የቡድኑ የመረጋጋት መንፈስና እርስ በእርስ መከባበር ላይ ትኩረት አድርገዋል። ከዚህ ውስጥም የአርጀንቲና ብሔራዊ ቡድን የእግር ኳስ ተጫዋቾች በሊዮኔል ሜሲ መሪነትና ብቃት ትልቅ ክብርና እምነት እንደነበራቸው የሚያሳይ አንድ ምሳሌ ተገኝቷል። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ወደ ልምምድ ሜዳ አርፍዶ የመጣ ተጫዋች የገንዘብ ወይም የጉልበት ቅጣት ይቀጣል የሚል ሕግ አውጥቶ ነበር። በዚህ ምክንያት አርፍዶ የመጣ ማንኛውም ተጫዋች ቅጣት ሲጣልበት ነበር። ነገር ግን አንድ ቀን ሊዮኔል ሜሲ ወደ ልምምድ ሜዳ ከተባለበት ሰዓት ዘግይቶ ይመጣል። የሜሲ ሁሉም የቡድን አጋሮቹ ደግሞ እርስ በእርሳቸው ተያዩ እና ወደ አሰልጣኛቸው ሊዮኔል ስካሎኒ ቀርበው ዛሬ ሜሲ ሳይሆን ዘግይቶ የመጣው እኛንን ከተባለበት ጊዜ ቀድመን የመጣ ነው እና እኛንን መቀጣት ያለብን በማለት ከሜሲ ጎን እንደቆሙ ታውቃላችሁ። መቼም አንዳንድ ጊዜ በእግር ኳስ የሚያጋጥሙ ክስተቶች በጣም አስገራሚ ናቸው። በእንግሊዝ ሊግ አንድ የእግር ኳስ ጨዋታ ያጋጠመው ክስተት ነው። ክለብ ስዊድን እና ግሪዝብን በሚጫወቱበት ጊዜ የመሃል ዳኛ በ11ኛ ደቂቃ ላይ መሬት ተዘርሮ ይወድቃል። ይህ የመሃል ዳኛ ራሱን ስቶ የወደቀው በህመም ምክንያት አልነበረም። ተጫዋቾች ኳስ በሚጫወቱበት ወቅት እንዳጋጣሚ የመሃል ዳኛውን ጭንቅላት በመምታቷ ነው። በዚህ ምክንያት የዕለቱ ዳኛ በአምቡላንስ ወደ ሆስፒታል ሊወሰድ ችሏል። ሮይ ኪን ስለ የፍቅር ህይወቱ በጋዜጠኞች ለተጠየቀው ጥያቄ የሰጠው ምላሽ፣ ከ30 ዓመት በፊት የአሁኗ ሚስቴ ቴሬዛ ከቤቷ ማንም ሳያይ ይዣት ወጣው። ከቤቷ ከወጣው በኋላ ግን ወዴት እንደመወስዳት ግራ ገባኝ። ነገር ግን በድንገት ወደ ሲኒማ እንሂድ አልኳት። እሷም ራሷን በመነቅነቅ ትናንት ከጓደኞቼ ጋር ፊልም ስላየን መሄድ አልፈልግም አለች። እሱማ ሄዳችሁ ሊሆን ይችላል፣ ትናንት ያየሽውን ፊልም ግን ዛሬም ታደግሚዋለሽ ማለት አይደለም ብላትም አልተስማማችም። እንደገና እሺ አንድ ሁለት እየጠጣን እንጫወት አልኳት። ለዚህም አልተቀበለችኝም። እኔም ይዤ ወደ ቤቷ አስገብቻት ተመለስኩ። ለማንኛውም አሁን ከሷ 5 ልጆች ወልዷል። መቼም ከማይረሱ ምርጥ ተጫዋቾች አንዱ የሆነው የሮይ ኪን የፍቅር ህይወት ታሪክ ነው። የቀድሞ የአርሰናል ተጫዋች ኢማኑኤል አድባየር ከአርሰናል ወደ ማንቸስተር ሲቲ የተዘዋወረበት ጊዜ መቼም ማንም የአርሰናል ደጋፊ የሚዘነጋው አይደለም። ኢማኑኤል አድባየር በማንቸስተር ሲቲ የቆይታውን ጊዜ ካጠናቀቀ በኋላ ከብዙ የፕሪሚየር ሊግ ክለቦች የእናስፈርምህ ጥያቄ ቀርቦለት ነበር። ከነዚህም ክለቦች አስቶን ቪላ ያቀርቡለት የእናስፈርምህ ጥያቄ በአድባየር ተቀባይነት አገኘ። ታዲያ አድባየር የአስቶን ቪላ ማሊያ ለብሶ ፎቶዎችን ተነሳ። ነገር ግን አስቶን ቪላዎች አድባየርን ማስፈረማቸውን ለደጋፊዎች ለማሳወቅ በሚዘጋጁበት ጊዜ አድባየር ከዝውውር ራሱን እንዳገለለና ለክሪስታል ፓላስ ለመፈረም እንደተስማማ አስታወቀ። አስቶን ቪላዎች አድባየርን ምን ያልተመቸ ነገር አለ? ለምንስ እንደዚህ ያደረግክ? ብለው ጠየቁት። አድባየርም በህልም ደስ የማይል ነገር አይቻለሁ፣ ስለዚህ መፈረም አልፈልግም በማለት መለሰ። የሚገርመው በአመቱ መጨረሻ አስቶን ቪላ ወደ ሻምፒዮንስ ሊግ ወረዱ። ኔይማር በአንድ ወቅት ከሊዮኔል ሜሲ ጋር የሚያያይዝ አንድ ክስተት ለዓለም እንዲህ ሲል ተናግሮ ነበር። ሜሲ ወደ ክለባችን ፒኤስጂ የመጀመሪያ የልምምድ ቀኑ ሊያደርግ በመጣበት ቀን ያጋጠመው ነው። ሰብሰብ ብለን ልምምድ ለማድረግ በምንዘጋጅበት ጊዜ የክለባችን አሰልጣኝ ወደ እኛ መጥቶ አንድ ተጫዋች ያለምንም ስህተት 3 ጊዜ በተከታታይ ለቡድን አጋሮቹ የሚያቀብል ከሆነ ከሁሉም በፊት ልምምድ ጨርሶ ወደ ቤቱ እንዲሄድ እፈቅድለታለሁ በማለት ገለጸልን። በዚያም ሁሉም ተጫዋች ያንን ለማድረግ በጥንቃቄ ለማቀበል ወዲያ ወዲህ ሲል ይታይ ነበር። ነገር ግን ሜሲ ብቻ ያለምንም ችግር በመጀመሪያ 3 የኳስ ንክኪ ያለምንም ስህተት ለቡድን አጋሮቹ በማቀበሉ ምክንያት ከሁሉም ተጫዋቾች በፊት ሻወሩን ወስዶ ወደ ቤቱ ሄደ። በዚያም ሆነ በዚህ በዛች ቀን ልምምድ አልቆ በማግስቱ ልምምድ ለማድረግ ተገናኘን። አሰልጣኛችን ወደ እኛ ቀረብ ብሎ ስሙ፣ የትናንትናው ህግ ሜሲ ላይ አይሰራም፣ ምክንያቱም ሜሲ ምንም ስህተት ስለማይሰራ ልምምዳችንን ሳንጨርስ ሁልጊዜ ትቶን መሄድ የለበትም በማለት ህጉን አስተካከለው ሲል ኔይማር የነበረውን ክስተት ተናግሯል። ክሪስቲያን ቤንቴኬ በእንግሊዝ ፕሪሚየር ሊግ ከኤሪክ ካንቶና በላይ ግብ አስቆጥሯል። የቀድሞው የሪያል ማድሪድ ኮከብ የሆነው ብራዚላዊ ማርሴሎ በእግር ኳስ ህይወቱ አንድም ጊዜ የኮፓ አሜሪካ ጨዋታ አድርጎ አያውቅም።
Oliver Giroud በክሪስታል ፓላስ ላይ ያስቆጠራት የስኮርፒዮን ኪክ የ2017 FIFA ፑሽካሽ ያመቱ ምርጥ ግብ በመባል አሸናፊ መሆን ቻለች ሲሆን በተቃራኒው ግን በወቅቱ የፕሪሚየር ሊጉ የወሩ ምርጥ ጎል መባል አልቻለችም ነበር። ጋሪ ሊንከን በእግር ኳስ ህይወቱ ቢጫ ካርድ ተመልክቶ አያውቅም። በፕሪሚየር ሊጉ ታሪክ በአንድ ጨዋታ ግብ ማስቆጠርም አሲስት ማድረግም በራሳቸውም ላይ ግብ ማስቆጠር የቻሉ 3 ተጫዋቾች ብቻ ናቸው። ዴብሩኒ ዋይን ሩኒና ጋሪዝቢል የአንቶኒ ግሬዝማን ሶስቱም ልጆች በተለያየ አመት በአፕሪል 8 በተመሳሳይ ቀን የተወለዱት አፕሪል 8 2016 አፕሪል 8 2019 አፕሪል 8 2021 ሊዮኔል ሜሲ የምንጊዜውም የባርሴሎና ከፍተኛ ግብ አስቆጣሪ መሆን የቻለው በ24 አመቱ ነው። አና ማሪያ ማርኮቪች ወይም የክሮሺያ ሱፐርስታር የሴቶች ተጫዋች ስለ ክርስቲያኖ ሮናልዶ ለሮናልዶ ይሄን ማለት ፈልጋለሁ። አንተ ድፍን ትውድድን ኳስ ተጫዋች ሆኖ ኳስ እንዲለጉ ነው ያነሳሳኸው። ለምሳሌ ምስጋና ይገባሃልና ዛሬ እግር ኳስ ተጫዋች ሆነዋል። ምስጋና ላንተ። እኔም እግር ኳስ ተጫዋች ነኝ። አሁን አንድ ጉት ብቻ ነው ያለው፣ እሱም ሁሌም አንተ ነህ። ብራዚላዊው የአርሰናል አጥቂ ጋብሪኤል ማርቲኔሊ ስለ እግር ኳስ ተጫዋቾች ማውራት ከፈለክ ሁሉ ጊዜ የማወራው ስለ ክርስቲያኖ ሮናልዶ ነው። በአስራዎቹ እድሜ ብዙ ጊዜ ሲጫወት አይቼው ያጫወት ዘዴውን ወድጄዋለሁ። የዓለማችን ትልቁ ስታዲየም ሰሜን ኮሪያ እንደሚገኝ ታውቃላችሁ? ስለተከታተላችሁን እናመሰግናለን። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ።